ብዙ ባለስልጣኖች መጡ ነበር። እኔ በማውቅበት ዘመን የማይመጣ ሰው የለም። ከቤተ መንግስት ጀምሮ እስከ ተራዳ፣ ከአርቲስት ጀምሮ ምንም የምታያቸው አይን ያየሁትን ማውላልሽ። እና ግን ኢትዮጵያ እንደዚህ ትቀጥላለች? እርግጠኛ ሁኜ ልንገርሽ፣ አትቀጥልም። ለምን? የሚመራት እግዚአብሔር ነው እንጂ አብይ አይደለም። ዶክተር አብይ አይደለም ይመራል ያለ። ምንድን የሆነው? ታመምኩና ስታመም በቃ ሰው መግደል ነው የሚታይ። ጥሩ ስራ ላይ እያለሁ ጫት ስቅም ሰላም አገኛለሁ። ከዛ እያለ እየባሰ መጣ። አንድ ቀን ህልም አየሁ። ሌሊት ቁጭ ብዬ ጫት እየቀምኩ በራእይ አየሁ። አንድ ሴት ሰማይ ተከፍቶ ሲወርዱ ያቸዋሉ ከበጃንጥላ በፓራሽ እንደሚወርዱ እያየሁ በጣም ውብ ሴት፣ እንደዚህ አይነት ቆንጆ አላየሁ፣ እስካሁንም አላየሁ፣ ውጭም ዞር ያለው እዚህም አላየሁ። እና ስሜን ጠርቶ ነው የሚያናገረኝ። እኔ እናትህ ሞሚናት ነኝ። ሞሚናት ማለት የአርሲዋ እመቤት ትባለው አላት። አሁንም አለ ስሙ። አሁንም ብሶ ሄዳል። ብዙ ባለስልጣኖች መጡ ነበር እኔ በማወቅ በዛ ዘመን። አሁን አላውቅም። ከዛ ከራቅኩ ቆይቻለሁ። ማውራት አልችልም። የማይመጣ ሰው የለም። ከቤተ መንግስት ጀምሮ እስከ ተራዳ፣ ከአርቲስት ጀምሮ ምንም የምታያቸው አይን ያየሁትን ነው ማውላልሽ። እና ከልጅ ከአብርሃም አድማቅማል ከታዬ ከኑር አህመድ ታዬ ጋር በቃል ኪዳን አገናኝሃለሁ የሚል ቃል ተናግረው ይሄዱት አልገባኝም። እና ደኔክስ ዴ ከሰዓት በኋላ እሳቸው ያላቸው የልጅ ልጃቸው ናቸው የሚባሉ ሰውዬ በጣም ጨዋ፣ በጣም ሰው የሚወዱ ግን መንፈሱ አለባቸው። በተለይ ጥቅምት ምንድን ያገኙ ከሰዓት በኋላ እሳቸው የራሻ ጅፕ ይዘዋል። 4000 ራሻ ጅፕ ከኋላ ነገር ሲደርስ ቆመ። ጥራው እሱን ልጅ አሉ። መኪና አስገባው እዛው በታች ባለፈው 2 ዓመት አይቼዋለሁ። ቤቱ እንደተዘጋ ነው። አሁን አላውቅም ግቢው እስካሁን። ጮሬ በር የሚባል ቦታ ትልቅ አደራ ግቢ ያላቸው እዛ ገባን። ወዲያው ፍራሽ አለ ዙሪያውን፣ ምንጣፍ የውጭ ምንጣፍ ነው ተነጥፏል። አዲሱ ጋር ይመጣልኝ ማንህ አላሉኝም፣ ማንኖት አላልኩም። ሰው ሞልቷል ግቢ ውስጥ። ከዛ በኋላ የመጣው ሰው ጉድ ነው። ከሺዎች በላይ ነው የመጣው ግቢ ውጭም ውስጡም። ተኛው ቤቴም አልገባሁም፣ እኔም ልሄድም አላልኩም። ያ በሽታው እዛ ጋር ቆመ። ጠዋት ሲነሱ ስሜን ጠሩኝ። ስሜንም አልነገርኳቸው፣ በረንዳ ላይ ነበርኩ። ጠላቴን ነው ወይም ቀልበው አሉ። አይ ጠላት አይደለሁም አልኳቸው። እንደ ጠንቋይ ቤት እንዲህ ሰው ይጎርፋል ብዬ በአንድ ወቅት ተሳድቤ ነበር። ብዙ ሰው ነው የሚሄደው። በተለይ ጥቅምት ገብርኤል ላይ ከ4-5 ሚሊዮን ህዝብ ነው የሚሄደው። በጣም የሚስተናገደው በመንግስት ፖሊስ ነው፣ ወታደር ነው የሚያስተናግደው ስርዓቱን እዛ ሰው። እና እናቴ ሞሚናት አደራ ብላ ሰጥታኛለች። ከዛሬ ጀምሮ ቃል ኪዳን ልጄ ነው ከልጆች ያለየውም ብለው ቃል ኪዳን ገቡ። ቤት ውስጥ ያለው ሁሉ ወደቀልኝ። ከዛም በኋላ በሽታውም ቆመ። ልዑል ሆንኩ ማለት ነው። እና መንፈሱን አውቀዋለሁ። እኔ ላይ አይመጣም፣ ግን በጣም ብዙ ስራ አለ። ማክሰኞ ጫት መቃም አለብኝ፣ ቁጭ ብዬ ነው የማነጋው። ሐሙስ ራሴ ቁጭ ብዬ ነው የማነጋው። ቅዳሜ እንደዛ ነው። ጥሩ ህይወት አለ። አንድ ቀን ሰው ነሽ፣ አንድ ቀን አውሬ ነሽ። ሰይጣን ይሰራል፣ በትክክል መጽሐፍ ቅዱስም ይናገራል። የተመረጡትን እስኪያስት ድረስ ይልሻል። ሰባ ከሰማይ ሰዓት እስኪጥል እየደረስን ነው። አሁን ዘመኑ መጥቷል፣ ወደዛ አካባቢ ልንደርስ፣ የጌታ መምጫት ደርሷል። ምጽአት ላይ እየደረስን ነው እና ይሰራል። ኃይል አለው በደንብ። ኃይሉን የሚያጣው በአንድ በክርስቶስ ኢየሱስ ብቻ ነው። ሌላ ምንንም አይፈራም። ለምን? በመስቀል ላይ ድል ስለመታው። ከዛ በኋላማ በሄድኩበት ቦታ ሁሉ ሆቴል ሲዘጋ ነው የማገኘው። እኔ ከገባሁ እኔ ገንዘብ ብፈልግ ብዙ ማግኘት እችል ነበር። አሁንም አንዳንድ ቦታ ብዙ ሰዎች እንደዚያ የሚባሉ አሉ። እና መንፈሱ ይሰራል፣ ለክፋትም ለመልካምም ይሰራል። ግን ህይወት ቆንጆ አይደለም። ምልሽ ሰይጣን ኦልዌይስ ዋጋ እያስከፈለን የሚያሰራሽ በምድር ላይ በነገርሽ ላይ ሁለት ነገር ልንገርሽ፣ ቁም ነገር ነው። እግዚአብሔር ነሽ፣ አለበለዚያ የመንፈሱ ነሽ። ሁለት ሶስተኛ ነገር የሚባል የለም። ከእግዚአብሔር ጋር ከተጣበቅሽ እግዚአብሔር ነሽ፣ ካልተጣበቅሽ ግን አሁን መንፈስ ይጫወትብሻል። በአንድም በሌላ ብዙ ጊዜ ሰው ሲጋጭ ሰውየው ጠላት ነው፣ ሰውየው አይደለም ከአንቺ ጋር የሚጋጨው መንፈስ ነው፣ ከኋላ ያለው መንፈስ ነው። ተናድሽ ታውቂያለሽ፣ ግን ንዴቱ ካለፈልሽ በኋላ ይቆጭሻል። ሰይጣን ቀንድ የለውም። እኛ እንደምንስለው በመንፈስ በአይምሮች መጥቶ ነው የሚጫወትብሽ። በይ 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 ብሎ ነገሮቹን አግሎቶ የሚያሳይሽ እዛን ጊዜ ራስሽን አትቆጣጠሪ። ካደረግሽ በኋላ ግን ወየው ምን ነው የምትይው ለሰው ወገለል ይላል። ማኑ አስረክቶች ነው ሄደ እና በአይምሮች ላይ ነው የሚጫወተው መንፈስ። ስለዚህ የማያደርገው ነገር የለም። የምድር መጨራረስ የምታየው ውጊያ፣ በየሀገሩ ያለው የወገን ለወገን መጨራረስ፣ የወንድም ወንድም መጋደል ከክፉ መንፈስ ይመጣ ነው እና ለዛ የሚያስፈልገው ምንድን ነው? ትውልዱ መጽሐፍ ቅዱስን አውቆ ማደግ በጣም ይጠቅማል። ኦርቶዶክስ ፕሮቴስታንት የሚያስብ የእግዚአብሔር ቃል እውቀት ከሌለው ሰው ይሸንፋል። ክርስቲያን መሆናትሽ የእግዚአብሔር እውቀት ከሌለሽ ምኑ ነው ክርስትና ያለትሽ? በምን ታሸንፊዋለሽ? ምን እውቀት አለሽ? ምን እንደምታደርግ እንዲሁ በልምድ አይሆንም። የእግዚአብሔር ቃልና መንፈሱ በውስጥሽ ሲገባ ነው ኃይል የምታገኘው። አለመስረቅ ወንጀል ነው የምትሆኝ ቃሉን ስታነብ ወንጀል ነው ይልሻል፣ ኃጢአት ነው ይልሻል። አለመዋሸት ኃጢአት ነው። እኛም ውሸት አሁን ውሻ ዋሽቼ ባስታርቅ ይታያለሽ ኃጢአት ነው። ዋሽቶ ማስታርቅ ለምን? እውነቱ በፍቅር ነገረች ለምን እውነቱን ተናግረሽ አታስታርቅ? ይሄ ነው የህይወት ለውጥ ሽታ ያልኩሽ ቅድም።
ንግድ ቤት ከመዘጋጉበት ውስጥ ካለሽ መስጠት የለብሽ። ይዘጋ በእውነት እስከ መጨረሻው ህይወት ያ ነው። ያስከፍላል ክርስትና በጣም ያስከፍላል። ያሰድድሻል፣ ያሳስርሻል፣ ያስገድልሻል። ግን ለዚህ ያደላ ደም አይደለም ክርስትና ነው። ለመጮህ አለ ህይወት አለ ብለን ስለምናምን ከዚህ በኋላ ህይወት አለ ብለን ነው የምናምን። ቤት በሰማይ ላይ ህይወት አለ፣ ክርስቶስ ሲመጣ አብረን እንነግሳለን ብለን ወዴት እንደምትሄጅ ቆርጠሽ ማወቅ አለብሽ። እዚህ ስትመጪ የት ሄዳለሁ ብለሽ መጣሽ? ክርስትና ደግሞ የት ሄዳለሁ ብለሽ መድረሻሽን ካወቅሽ መካከል ላይ ያለው አያስጨንቅሽም። የእኛ እኮ አሁን ችግራችን ምድራዊ ነገር ላይ ነው አይናችን ያለው። ጥለን ሆኑ ስንት ዓመት ነው የምንኖረው? እስኪ ንገሪኝ። በጣም ቢበዛ 80 ከዛ በላይ ጥቂት ሰዎች ነው የምታገኘው። እሱም ድካም ነው። ጥለን ሆኑ የምንሄደው ምን ይዘሽ ትሄጃለሽ? ምን የማይከዳሽ ነገር አለ እስኪ በምድር ላይ ንገሪኝ። ትዳር ይከዳሻል። በጣም የምትወጁ ትዳር በሞት ሊከዳሽ ይችላል። በመፋታት ልትለያዩ ትችላለች። አለመግባባት ወጥ ያሳደግሽው ልጅ ይከዳሻል። 18ና 19 ሲሞላ ራስን ህይወት ይጀምራል። ከዛ በኋላ አንቺ አይደለም ለቤቱ ለልጆቹ እንጂ አንቺ ዞር ብሎ አያሽም። በተለይም አሁን አንቺም አትጠብቂም። ብሎ ልጅ ጦረኛ የሚባለው አሁን አይሰራም፣ ኑሮውም አይበቃውም። ስልጣን ይከዳል። በደንብ በአንቺ እድሜ እንኳን እንግዲህማ ብዙ አይቼዋለሁ። ዝና ይከዳል፣ አብሮሽ አይቆይም። ጤናሽ ይከዳሻል። ጥርስሽ ራስ ቆንጆ ሆኖ አንጀክ የነበረው እየወለቀ ያልቅና መብላት ያቅተዋል። መልክሽ መጣመም ይጀምራል። ወገብሽ መጎጥ ይጀምራል። አጥንትሽ ጆሮሽ እያለ መስማት ያቅትሻል። አይንሽ እያለ ማየት ያቅትሻል። መጨረሻ ላይስ አፈርነሽና ትሞቻለሽ። ስትሞችስ ቀለበትሽ አይቀርም። አንገትሽ ላይ ያለ ሁሉ ተለቅሞ ነው የሚወጣው። እሱ አይደለም የሰራሽ መኖሪያ ቤት ይከዳሻል። አብርሃም ሞት አለም የአብርሃም ሬሳ አይባልም። ሬሳ መቼ ነው የሚወጣው? ስሜ እንኳን አይጠራም። ማየሹ ማይከዳ ነገር ማይከዳው ምድርና ሰማይን የፈጠረ ለሰው ልጅ የሞተው ስሙ አማኑኤል ወይም መድኃኔዓለም ወይም ክርስቶስ ወይም ኢየሱስ የተባለ ብቻ የሁል ጊዜ ማንነት ሻሮሽ። ስለዚህ እሱ ነው ሽታን የሚለውጠው። ለእሱ ብንኖር ምድር ትለወጣለች። የምድራችን ለውጥ አይታይሽም? ለእሱም ብነግርሽ ደስ ይለኛል። በውስጥ ያለው ሰው እና ሰላም ኢትዮጵያ ውስጥ ጠፋ፣ ይበላላል። ሰው መንግስትና ህዝብ እንዲሆነ በቋንቋና በዘር መጣላት ሆነ የሚባል ብዙ ይወራል። ፌስቡክ ያወራዋል። እንኳን የፌስቡክ ሰው አይደለሁም። ሬዲዮ ቴሌቪዥን አለ ቤት ውስጥ አላየሁም። ከጥቂት ጊዜ በኋላ ቆርጫዋለሁ። እሱ ዜናው እሱ ነው የሚያበካው። መንደር ላይ ስትሄጂ እሱ ነው የሚወራው። ሁሉ ነገር መንግስት ላይ ነው የሚወራው። ግን አይመስለኝም እኔ እንደማየው። ብዙ አዋቂዎች ነኝ የሚሉ እየቀረቡ ሲናገሩ ሰማቸዋለሁ። ግን አንድም ቁም ነገር ሲነገሩ ሲሰማኋቸው ጥቂቶች ናቸው። እየሄዱ የት ጋር ነው ድልድዩ የተበላሸው? ለምንድን ነው የድሮ የኢትዮጵያ ፍቅር የጠፋው የሚለውን ያስተዋለ ሰው ብዙ ያለ አይመስለኝም። እሷም ብነግርሽ በቃ ለሰው እንዲጠቅማቸው። በእኔ ዘመን እኔ በተወለድኩበት ዘመን ማለት ነው እንግዲህ አሁን 75 ዓመቴ ነው። እኔ ትምህርት ቤት እያለው እንግዳ ሲመጣ ሮጠን ነው እንግዳ ማንም ሰው ይቀበላል። ኦሮሞ ነው፣ አማራ ነው፣ ትግሬ ነው እንዲህ የሚባል ነገር አናውቅም። ቤት ውስጥ ትልቅ ሰዎች እያሉ ቤቱ ሰራተኛ እያለ ልጅ ነው የሚያጠው እግር። የዛን ጊዜ እንደሆኑ በራሱ የለም ጫማ የለም፣ በባዶ እግር ነው የሚካሄደው። እግሩ ተሰንጥቆ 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 እዛ ውስጥ አቅሟል ወይ ጭቃ ነው። እሱ ላይ ደግሞ ቡጅል የሚባል ትልቅ ነገር አለ። ሁለጭ አድርገን አጥበን ቅቤ ቀብተን ስመን እየታየ እሱ ነው እድሜ የሰጠን ይመስለኝ። ምርቃት አለው። ያን ያህል የሰው ፍቅር ነበር። አባቶቻችን መጽሐፍ ቅዱስን አውቁ አይደለም የእግዚአብሔር ፍርሃት ነበራቸው በውስጣቸው። ሁለተኛ የነበረው ትምህርት ቤት ግብረ ገብነት እንደ ትልቅ ትምህርት ነበር። መጽሐፍ ቅዱስ ቤተክርስቲያን ትምህርት ቤት ውስጥ ይሰጥ ነበር እና ከአንደኛ ክፍል ጀምሮ እስከ ስምንተኛ ክፍል በደንብ ግብረ ገብነት አለ። ሀይ ስኩል በአደባባይ ወንጌልን ትማሪ ነበር። የሰው አይምሮ የተቀረጸ እግዚአብሔርን መፍራት፣ ታላቅን ማክበር፣ ሽማግሌ ማክበር፣ መታዘዝ፣ ዝቅ ማለት እያንዳንድ ኢትዮጵያዊ ባህሪ ነበር። የት ጋር ጠፋ ያልሽኝ እንደሆነ 1969 ላይ ነው። ያን አንድ ሰው ሲያነሳው አላውቅም። ምክንያቱም አሁን ያሉት ፕሮፌሰሮቻችን፣ ዶክተሮቻችን አብዛኛዎቹ በኢህአዴግ ጊዜ የተወለዱ ናቸው። ጥቂቶቹ ደግሞ በደርግ ጊዜ የተወለዱ ናቸው። ዳንዌ ከወረዱ በኋላ በ69 ኢህአፓ የሚባል ነገር ተፈጠረ። የፖለቲካ ሽኩቻ፣ አንድ ስድስት ቡድኖች ነበሩ። የፖለቲካ ቡድኖች ሰደድ፣ ሊግ፣ ወዝ ሊግ፣ ኢህአፓ፣ መኢሶ ምን የሚባሉ ነበሩ ከማስታወሳቸው። ሰደድ ደርግ ነው እና በኢህአፓና በመኢሶ መካከልም ግጭት ነበረ። ትንሽ ልጆችን እየላኩ ቀበሌ ማስገደል ጀመሩ። በመንግስቱ ኃይለማርያም ላይም 3-4 ጊዜ የግድያ ሙከራ ተደረገ። ከዛም በኋላ ሪቮሉሽን ወደ ኮሚኒስት ፓርቲ ውስጥ ለመጣ ተለወጠና የዓለምን እንደም የተባለ በደም አለቀ። ወጣት በሙሉ አለቀ። በእኔ ልጆች የእኔ መጀመሪያው ልጅ እንኳን በ19 የተወለደው ትንሽ ቀደም ይላል። ሁለተኛው ከህግ ባለቤት የተወለደው አሁን በ63 ነው የተወለደው። 69 ለስንት ዓመት ነበር? 6 ዓመቱ ነው። ከ18 ወይም ከ16 ዓመት ጀምሮ እስከ 35 እድሜ ያሉት ወጣቶች ናቸው በኢትዮጵያ ውስጥ ያለው። ቀይ ሽብር ተብሎ ከቤት ወጥቶ ተገ ጥይት
ከፍለሽ ነው ልጅሽ ሬሳ የምታነሺው። የተገደለበት ጥይት ተከፍሎ የተገደለበት ጥይት ማልቀስ አይቻልም። ላው ላይ ቀሽምብር ተብሎ ተለጥፎበታል። የተው አደጉ ልጆቹ በእኔ ልጅ እድሜ ያሉትና ከሱ ትንሽ አንድ ሶስት ዓመት የቀደሙት ሲወጡ ወደ ትምህርት ቤት ወይም ከግቢ ከቤት ሲወጡ የሚያዩት ሬሳ ነው። አንድ ቀን አይደለም ፈሪ ሆኖ አደጉ። በእኔና በልጆች መካከል ሊያስተላልፍ የነበረው ድልድይ ተሰበረ። አየሽ፣ የትውልድ ሰባራ ተፈጠረ። አዲስ ትውልድ ነው ያኛው፣ ፈሪ ትውልድ ተፈጠረ። ጥይት አይቶ ያደገ ምናልባት ዛሬ መቀሌ ላይ የተረፉ ልጆች ቢኖሩ እንደዛ ነው አግናይዝድ የሚሆኑት። ስለዚህ ደርግ ሲደርስ እነ ልጆች ለአክማ ደብ የደረሱ ናቸው። ኢህአዴግ ሲመጣ 17 ዓመት ነው ደርግ የቆየ። 69 ላይ ይሄ ግድያ ሲፈጸም ደርግ ገና 12 ዓመቱ ነው። ስለዚህ 15 ዓመት በኋላ እነዚህ ልጆች ደርግ ኢህአዴግ ያገኛቸው እነሱ ነው። ስረቅ እሺ፣ ግደል እሺ፣ አማራ ጡት ቆርጧል በል እሺ። አባት ሲሰርቅ ያየ ወጣት ደግሞ ልጁ ደግሞ አየር ባየር ነጋዴ ሆነ። አሁን ያለው ጥንቅጥ እሱ ላይ ያ ነው። ግን ኢትዮጵያ እንደዚህ ተቀጥላለች? እርግጠኛ ሁኜ ልንገርሽ፣ አትቀጥልም። ለምን? የሚመራት እግዚአብሔር ነው እንጂ አብይ አይደለም። ዶክተር አብይ አይደለም የሚመራ ያለ። ቡና ስናፈላ ጀምሮ ነው፣ ከሰርሞኒያችን ጀምሮ ነው መንፈስ የሚገባው። አገራችን አይተሻል፣ በዓል ሲመጣ የዶሮ ውድነት ለምን ይመስልሻል? ተከታታይና ጠይቅ። እኔ ከምነግርሽ ወሰራ ዶሮ፣ ቀይ ዶሮ፣ ድልዱም ዶሮ እየተባለ ነው። ያንን መንፈስ እኮ ለማስጠልምትን ለማድረግ ነው። መንፈስ ለጊዜ ይሰጥሻል እንጂ ያደህይሻል። ሳይቀማሽ አይሄድም። በደም ነው የሚገልሽ። ለጊዜ ይመስለናል፣ አይደለም። እግዚአብሔርን መያዝ ብቻ ነው ለብልጽግና ለሰው ልጅ ለህይወቱ ለልጆቹ ለሀገሩ የሚበጀው። አሜሪካ የወደቀችው እግዚአብሔርን ስትጥል ነው። አውሮፓ የወደቀው እግዚአብሔርን ስትጥል ነው። ሂጂ እስኪ አውሮፓ ነው ያታው። በጣም ይደንቅሻል። ኦል ኦቨር አውሮፓ ብትሄጂ የዛሬ መቶ ዓመት የነበሩ አባቶቻቸው ለእግዚአብሔር የነበራቸውን ቅናይ ከተሰራው ቤተክርስቲያን ማየት ይቻላል። የነበረው ያሉት ህንፃዎች አሉ፣ ህንፃዎቹ አሉ። የመቶ ዓመት ዛሬ ለማደስ አንድ ህንፃ የአንድ ቤተክርስቲያን ህንፃ ለማደስ ቴክኖሎጂ አምስት ዓመት ይፈጅባቸዋል። በጣም በቀቀ መሳሪያ እያላቸው እንዴት አድርጎ እዛ ዘመሰሩት እየደነቃሉ። ዛሬ መቶ ዓመት ዛሬ ቤተክርስቲያን የሚያውቀው ከትውልዳቸው የሞተለትና የክርስትና ቀን ነው። ቤተክርስቲያን እናታውቅም። ምናልባት አራት አምስት ከሰባት ያሉ ሽማግሌዎች ቤተክርስቲያን ሲገኙ ነው። ስለዚህ ትውልዳቸው እየጠፋ ነው። ጠፋ አላቸው። ኢኮኖሚያቸው ባዶ። ምድሪቱ እሳት እየተቃጠለች ነው። በውሃ እየደቀች ነው። በኢኮኖሚ እየደቀቀች ነው። በማስ ሚዲያ እግዚአብሔር ጋር ተጣልቶ ምድር አይቆይም።